سلام تاني سلين يا تكبرا تونا يا تودا تو يا يوتيوب تانا نبي سويت دمنا لا تو يالكون يا ساتون ابزينا تو يلا تو كربيا لو بكر ميام ارستزينا امبassador ريدوان حسين كاتتك مسفتات غربتا يازا مغلج اساتوال زرزرون ودنانتي مدرسيونا بنيروبي ويت كادامي وجوداي يا تقارتو مسارتاي اغلوتوشن مملاسندونا امريكا جلسات نيجيرياوي يا مافاري ميديا تاسونو فتاري بأمريكا أسر ناكاسا اندي كافل تفردبت زرزر يالو مراجوشن ودن انتي مادرسيونان اوكو اگرقواز تجواج ينبرو ديدو دروغوا همانو تن ود اسلم ناك ايورو المبالون استباب بلا درس كاتو دلسلالا جوش لجي ود تغرا يتلاكو اسكرامي دبدابيو چالو يتو سنو تن ودن انتي يمغاراتيونان بليلا زينا 3 بليون دولار يميوتا يتسرق بيتكوين بفندشات اساوست تغنية باستمت رشام يا انجلزو تالا كلب ليفربول لشجاج ليكارفنو يا نكامتن حزب اشبرو سرنيوتنا سفتتو يا وطاو يا اونكتور اهون بكتمو اقرابيا كبار تورنات مكفتو تانقر ودنا يتكبراتو يا يوتيوب تاناني بيتسبوج كنقار عبراش تتقويو نزينا ليروش مرجاوشن ودنا انتي مادرسيونال لا يوتيوب تاناليم الديسكو ناتو سبسكرايب بمادرق بيتسمد تونو باتيتنا تا يكوين ينن فيديو لايك ناشر بمدرج لتبابرون تأيك عالو عهون وده زرزر مرجوج عالو هواتن تدك ماسفتات بلنسل ننقرنا يتقرأين كل ليسستا خايلوج يادراجيال سنل ودادو چاچن قرر تالي غباچو يچلال كلولوج يراساچو يتمتاني سستا خايلال لاچو تقرأي كللم يكلولون قزاتنا هزبول لمت أبك باكي پوليس هايل باكي ليو هايل باكي ميليشي نروال كزيگار نو متايتي عالبت አሁንም ደግሜ ምለው ግን ይህ የሚሆነው ለትግራይ ክልላዊ መንግስት እንጂ ለአንድ የፖለቲካ ፓርቲ አይደለም ሲሉ አምባሳደር ሬድዋን ሁሴን ተናግረዋል። ከዚህ ጋር በተያያዘም ከጌታቸው ጨምሮ ከራሳቸው ከቲፒኤልኤፍ ሰዎች አጣርቻለሁ ያ የተነገረው ድሮን ጥቃት የሚባለው ውሸት ነው ከሰላም ስምምነቱ በኋላ የተፈጸመ የድሮን ጥቃት የለም ሲሉ የኢትዮጵያ መንግስት ተደራዳሪ አምባሳደር ሬድዋን ሁሴን ተናግረዋል። በሌላ ዜና አንቶኒዮ ጉተሬዝ የዓለም የአየር ንብረት በሚመለከት አስጠነቀቁ። የዓለም የአየር ንብረት ጉባኤ ግብጽ ሻርም ኤልሼክ ላይ መቀጠሉ ይታወቃል። ትናንት የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉተሬዝ የተደቀነውን ጥፋት ለመቀልበስ የዓለም ሀገሮች በተለይም ባለጸጎቹ ሀገሮች ፈጥነው እርምጃ እንዲወስዱ ሲሉ አስጠንቅቀዋል። የመንግስታቱ ድርጅት ለሚመረው ጉባኤ ባደረጉት ንግግር ወዳየን ንብረት ጋን መሳት በአንዳች ፍጥነት እየበረረ ነው ያሉት ጉተሬዝ የምንታገለው ለህሎናችን ስንል ነው እየተሸነፍነው ሲሉ አስጠንቅቀዋል። በዘንድሮ ጉባኤ ዋናው መነጋገሪያ አጀንዳ ዩናይትድ ስቴትስን ጨምሮ ዋናዎቹ የበካይ ጋዝ አመንጭ የሆኑት ባለጸጎቹ በኢንዱስትሪ ያደጉ ሀገሮች የአየር ንብረት ለውጥ ለሚያደርሰው ጉዳት በይበልጥ ተጋላጭ ለሆኑት ዶልቹ ሀገሮች እንዴትና ምን ያህል ድጋፍ መስጠት አለባቸው የሚል እንደሆነ ጠቁመዋል። በሌላ ዜና ውይይቱ አሁንም በኬንያ እንደቀጠለ ነው። በሰላም ስምምነቱ መሰረት በኢትዮጵያ ውስጥ አንድ የሀገር መከላከያ ሰራዊት ብቻ ይኖራል። በኢትዮጵያ ህገ መንግስት መሰረት የዋት ተዋጊዎችን ትጥቅ ማስፈታት መበተንና ወደ ማህበረሰቡ መልሶ ለመቀላቀል የሚያስችል እቅድ ተነድፎ ተግባራዊ የሚሆንበት ዝርዝር ይዘጋጃል። ከስምምነቱ መፈረም በኋላ የመንግስትና ህወሓት ከፍተኛ ጦር መኮንኖች ይነጋገራሉ። ስምምነቱ በተፈረመ በአምስት ቀናት ውስጥ በክልሉ ካለው ተጨባጭ ጸጥታ ሁኔታ በመነሳት ስብሰባ በማዘጋጀት የጦር አመራሮች የህወሓት ታጣቂዎችን ትጥቅ የማስፈታት ሂደት ላይ ይነጋገራሉ። ስለ ሂደቱም ዝርዝር ያወጣሉ። ከፍተኛ የጦር መኮንኖች ከስምምነት ላይ ከደረሱ በኋላ ባሉት 10 ቀናት ውስጥ የከባድ መሳሪያ ትጥቅ መፍታት ሂደት ይጠናቀቃል። የተቀመጡ 10 ቀናት ጊዜ ገደብ ከፍተኛ የጦር መኮንኖች በሚሰጡት ሐሳብና በሁለቱ ወገኖች አጸራቂነት ሊራዘም ይችላል። ከስምምነቱ በኋላ ባሉት 30 ቀናት ቀላል የጦር መሳሪያዎችን ጨምሮ የህወሓት ታጣቂዎችን ትጥቅ በማስፈታት ሂደት ሙሉ በሙሉ ይጠናቀቃል። የህወሓት ታጣቂዎችን የማሰናበትና መልሶ ወደ ማህበረሰቡ የመቀላቀል ስራ ሂደት የክልሉ ህግና ፍላጎት መሰረት ይደረጋል ተብሏል። የነቀምተን ህዝብ አሸብሮ ስረኞቹን አስፈትቶ የወጣው የሆነ ጦር አሁንም በከተማው አቅራቢያ
كبار تورنت مكفتو تناكرا يتبقى منجست يتور هيلوت بورم ياكل انك امت كاتما زوريا بمنجست شني ملسى يميتا ستوت اشباري كاتبالو يورمونس انا سرعتكار وجالي موناتون منشاتن جلسولنا تورنتو كاتالوم كاغري تور سرعتكار فرمي جمرو تاتاكو بودن نكمت كاتمان كازنا كاندمتو بلاي كاندمتو هيا بلاي يقولت كان يسرن يتنسى كاسلك كاندكم بولامون تزاكوال بمسرق ولا غازون بمتغني هناك امت كاتما غچت مكتلونا يفيدرال هيلو تشا كابابي ملقاو كوتو بوالا يا اماصو بودن كاتموان كتو بقطتر سر مالون يا كابابي نواريوچ تناغروال يورومون صان سراويت اونكشني بتكلم مستر ابي احمدنا بهات مكاكل يتدرسون سممنت ودق ما درغو يتاوقال شني يتبالو يهو اماصو بودن بغورغوراسيون اقطاتر كنبوت 2001 عامت مرت بيتيطيا فيدرال منجس بارلاما أشباري درجي تبلو مفرجو يتاوكال يكتموان عونيوك نيتا كبارنو بتران تيتا تاكي اوش يتاك سلوغوت كزون مارميا ويش يالو پوليس تابي اوش وست سرم يوش ملقا كاچونم اندهم بزيرامس پوليس تابي انا كمسام مورادا بميبال تل لكام بوست ينبرو سرم يوش با تدرقو يتاك سلوغوت ملقا كاچو ترقا اكتوال كرچاني بمينة متاوكو يزونو مارميا بيتلاي جن تاتاكي اوش اندال درسو مرجاوش تاكموال بيونم نكام تغابتو ورغم فزم كشالونا سرنجوشن كاسلككو بكت اينت يزونون ماريما بيت مدفراتشو اكرم تابلوال بتاكسولو غوتو سالبا يونوت بركاتا نسواني اللوسيون بنكامت بركاتا بنكامت بركاتا اسكرين سيتايو ببزات بكتا مع منغلوشلاي يتاتاكيو شو اسكرين اندال منشوش كيشوال سيل نسر برودكاست زقبوال بللازينا جي انجلزو تالا كبلاب ليفربول لشيات لكربنو በዓለም የእግር ኳስ ታሪክ ሊቨርፑል ያላነሰ ጓንጫ የትኛው ነው ቢሉ የአውሮፓ ሊግ ዮናል መርሱ ምክንያቱም በአውሮፓ ሊግ ተሳትፎ ስለማያቅ ነው ሊቨርፑል በባለቤትነት የሚያስተዳድሩት የፌንዌይ ስፖርት ግሩፕ ክለቡን ለመሸጥ ዝግጁ መሆናቸውን ዘ አትሌቲክስ አስነብቧል በፈረንጆች የግዚ አቆጣጠር 2010 ጥቅምት ወር ላይ ከቀድሞ ባለቤቶቹ ጆርጅ ጅሌትና ቶም ሂክስ ላይ በ300 ሚሊዮን ፓውንድ የገዙትን ክለብ አሁን ከ12 አመታት የባለቤትነት ቆይታ በኋላ ለመሸጥ የተጋጁት ፌንዌይ ስፖርት ግሩፕ ትክክለኛውን ደንብና ግዴታን ተከትሎ የሚቀርብ ጥያቄዎችን ለማጤን ዝግጁ ነን ብለዋል አክለውም ባለቤቶቹ ለሊቨርፑል ቀጣይ ስኬት ግን ቁርጠኛ ሆነን እንቀጥላለን ሲሉ ተናግሯል ተቋሙ ክለቡን በባለቤትነት ከተቀለለ በኋላ በጀርመናዊ አሰልጣኝ የርገን ክሎፕ እየተመራ ታላቅ ድል ክሎ የድል ታሪኮችን አስመዝግቧል ከ30 አመታት ቆይታ በኋላ የእንግሊዝ ፕሪሚየር ሊግ ዋንጫን ካማንሳታቸው ባለፈ የአውሮፓ ሻምፒዮንስ ሊግ የኤፍኤ ካፕና የሊግ ዋንጫን አሳክቷል ካንጫዎቹ ባለፈ የክለቡ ባለቤቶች ለሊቨርፑል ባላቸው ጥሩ የተቆርቋሪነት ስሜት ይታወቃሉ የስታዲየም ምድሳት የአዲስ ለምምድ ማከል ስራ ጠንካራ ቡድን ግንባታና ሌሎችም የሚጠቀሱ አንታዊ ስራዎችን አከናውኗል በቅርቡ እስከ 3 ቢሊዮን ፓውንድ የሚጠጋ የግዥዋጋ ለሊቨርፑል ቀርቦላቸው ውድቅ ያደረጉት ባለቤቶቹ በምን ያህል ዋጋ ክለቡ ሊሸጡ ይችላሉ የሚለው ተጠባቂ ጉዳይ ሆኗል መረጃውን ያደረሰን ሐዋርያው ጴጥሮስ ነው በናይሮቢ ውይይት ቀዳሚው ጉዳይ የተቋረጡ መሰረታዊ አገልግሎቶችን መመለስ እንደሆነ አሜሪካ ገለጸች ባለፈው ሳምንት በኢትዮጵያ መንግስትና በህዋት መሪዎች መካከል በፕሪቶሪያ የተደረሰው ግጭት በዘላቂነት ማቆም ስምምነትን ተከትሎ በናይሮቢ የተጀመረው ንግግር አንዱ አጀንዳ በተገላጭ የተቋረጠ መሰረታዊ አገልግሎቶችን መመለስ እንደሆነ አሜሪካ አስታወቀች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ሰኞለት ይህንን ያሉት የፌደራል መንግስት መከላከያ ሰራዊት ታማጆር ሹም ፊልድ ማርሻል ብርሃኑ ጁላና የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ንግግር መጀመራቸውን ተከትሎ ነው። በናይሮቢ ካሮን ሞራን ማከር የተደረገ ስላለው ውይይት አስተያየታቸውን የሰጡት ኔድ ፕራይስ በስምምነቱ መሰረት የሰብአዊ እርዳታ አቅርቦትን ማፋጠንና እንዲሁም በትግራይና በአጎራባች የአፋርና የአማራ ክልል ተቋርጦ የነበሩ መሰረታዊ አገልግሎቶችን መመለስ አንደኛው አጀንዳ እንደሆነ ተረድተናል ብለዋል። ባለፈው ሳምንት በተደረሰው ስምምነት መሰረት የኢትዮጵያ መከላከያ ሰራዊት ታማጆር ሹምና የትግራይ ኃይሎች ኃላፊ በአምስት ቀናት ውስጥ ተገናኝቶ አፈጻጸሙን በተመለከተ ውይይት ያደረጉ ነው ብለዋል። ሁለት ከፍተኛ አመራሮች የስልክ ውይይት ማድረጋቸውን ያስተዋውቁት ኔድ ፕራይስ እነዚህ ተጨባጭ እርምጃዎች ሁለቱም ወገኖች ጠመንጃን ጸጥ ለማሰኘት ያላቸውን ቁርጠኝነት ያንጸባርቃል በማለት አስረድተዋል።
ለሁለት አመታት ያህል የተቋረጡ መሰረታዊ አገልግሎቶችን ከማስቀጠል በተጨማሪ የዚህ ውይይት አጀንዳዎች ስምምነቱን የመቆጣጠሪያ መንገዶችን እና የትግራይ ኃይሎችን ትጥቅ ማስፈታት የሚሉ ይገኙበታል። በሌላ ዜና ናይጄሪያዊ የማህበራዊ ሚዲያ ተጽዕኖ ፈጣሪ በአሜሪካ እስርና ካሳ እንዲከፍል ተፈረደበት። ናይጄሪያዊ የማህበራዊ ሚዲያ ተጽዕኖ ፈጣሪ በዓለም አቀፍ ደረጃ ለፈጸማቸው የማጭበርበር ወንጀሎች የ11 ዓመት እስር ተፈረደበት። ሃሽፓፒ በሚለው መጠሪያው በስፋት የሚታወቀው ራሞን አምባስ ከእስሩ በተጨማሪ ከተጭበረበራቸው ግለሰቦች መካከል ለሁለቱ 1,732,000 ዶላር እንዲከፍል ተፈርዶበታል። ሃሽፓፒ 2.8 ሚሊዮን ተከታዮች ባሉት የኢንስታግራም ገጹ ላይ የሚመራውን ቅንጡ ህይወት በማሳየት ይታወቃል። ሃሽፓፒ ኢንስታግራም ገጹ ላይ በሚያጋራቸው ይዘቶች ቤተመንግስት በመሰረ ቤቱ ሲኖር እጅግ ውድ መኪና ሲያሽከረክርና በግል አውሮፕላን ሲበር የሚያሳዩ ነበሩ። ይሁን እንጂ ናይጄሪያዊ ተጽዕኖ ፈጣሪ እንደ አውሮፓውያን አቆጣጠር 2021 ላይ ድንበር ተሻጋሪ በሆኑ የማጭበርበር ድርጊቶች ተጠርጥሮ ዩናይትድ አረብ ኤምሬትስ ዱባይ ውስጥ በቁጥጥር ስር ውሎ አሜሪካ ወዳለ እስር ቤት ሲወረወር ስሙም አብሮ ጠፍቷል። እቁ እግር ኳስ ተጫዋች የነበረው ዲዲዮ ድሮግባ ሃይማኖቱን ወደ እስልምና ቀይሯል መባሉን አስተባበለ። የቀድሞው ታዋቂ የእግር ኳስ ተጫዋች ዲዲዮ ድሮግባ ሃይማኖቱን ወደ እስልምና ቀይሯል መባሉን አስተባበለ። የምዕራብ አፍሪካዊቷ አገር አይቨሪ ኮስት ዜጋ የሆነው ዲዲዮ ድሮግባ ይህን ያለው ከአንድ የሙስሊም የእምነት መሪ ጋር ሲጸልይ የሚያሳይ ምስል በስፋት ከተሰራጨ በኋላ ነው። ከድሮግባ ጋር በምስሉ የሚታዩት የእስልምና ሃይማኖት መሪ ፎቶግራፉን ከማጋራት ድሮግባ ሙስሊም ሆኗል ሲል አስተዋውቆ ነበር። ድሮግባ ከእስልምና እምነት መሪው ጋር ሲጸልይ የሚያሳየው ምስል በስፋት መሰራጨቱን ተከትሎ በርካቶች የቀድሞ እግር ኳስ ተጫዋች እምነቱን መቀየሩ ሲቀባበሉት ነበር። ይሁን እንጂ ዲዲዮ ድሮግባ ይህ እውነት አይደለም ሲል ሰኞ ምሽት በትዊተር ገጹ ላይ አስታውቋል። ድሮግባ የትውልድ መንደሩን ሲጎበኝ ለሙስሊም ወንድሞቹ ያለኝን ክብር ለመግለጽ ነው፣ አብሯቸው እንደጸለየ በመናገር ሃይማኖቱን አለመቀየሩን ገልጿል። ድሮግባ ከሙስሊም ወንድሞቹ ጋር ያሳለፍነውን ጊዜ የአብሮነት ጊዜ ሲል ገልጾታል። በሌላ ዜና ይድረስ ከተወለድሽ ያላየሁሽ ልጄ ወደ ትግራይ የተላጉ እጅግ አስገራሚ ደብዳቤዎች። የእርስ በርስ ጦርነት ከቀጠፈው ህይወት፣ ካጎደለው አካል፣ አቆሰለው ስነልቦናና በተጨማሪ የትግራይ መሰረተ ልማት በአመታት ወደ ኋላ መልሷል። ከዚህ ባሻገር ስልክ፣ ኢንተርኔትና ባንክ ከተቋረጡ 2 አመታት ደፍኗል። የቤተሰብ የወዳጅ ዘመድ የጓደኛ ድምፅ መስማት ብርቅ ከሆነ ሰነባበተ። ስልክ ብድግ አድርጎ ወደሚወዱ ሰው መደወል ሩቅ ሆነ። አምና የተሰራ አንድ ቪዲዮ ላይ መቀሌ ያሉ ወጣቶች የስልክ ድምፅ ስትሰሙ ምን ይሰማችኋል ተብለው ሲጠየቁ አብዛኞቹ አላርም ነው ብዬ ነው የማስበው ብለው ነበር የመለሱት። እድለኛ የሆኑ ሰዎች በዋነኝነት በእርዳታ ሰራተኞች አማካኝነት ለቤተሰቦቻቸው የድምፅ መልእክት፣ ፎቶ ወይም ቪዲዮ ይልካሉ። ታዲያ ይሄ መልእክት የሚደርሰው ከሳምንታት ገፋ ሲልም ከወራት በኋላ ሊሆን ይችላል። በፌዴራል መንግስትና በትግራይ አመራሮች መካከል የሰብአዊ ተኩስ አቁም ስምምነት በነበረባቸው 5 ወራት የትግራይ ተወላጆች ወደ አጎራባቾቹ የአማራና የአፋር ክልሎች በመጓዝ ለቤተሰቦቻቸው ስልክ ይደውሉ ነበር። በክልሉ ስልክና ኢንተርኔት ከተቋረጠ ወዲህ እዚያው ትግራይ ውስጥ ባሉ የተለያዩ ከተሞች ብቻ ሳይሆን በአንድ ከተማ ውስጥ ያሉ ሰዎችም እንደ ቀድሞ እንዳሻቸው አይገናኙም። እናም እንደ ጥንቱ ደብዳቤዎችን ለመጻጻፍ ተገደዋል። ቢቢሲ የእርስ በርስ ጦርነቱን 2ኛ ዓመት መታሰቢያ አስታኮ በተለያዩ አካባቢዎች የሚኖሩ ሰዎችን ትግራይ ወዳሉ ቤተሰቦቻቸውና ወዳጆቻቸው ደብዳቤ እንዲጽፉ ጠይቋል። በዚህ ዘገባ ከተካተቱ ደብዳቤዎች የተወሰኑት ቀደም ሲል የተጻፉ ሲሆን የተወሰኑት ደግሞ ከዚህ ዘገባ ጋር በተያያዘ ቢቢሲ ባቀረበው ጥያቄ የተጻፉ ናቸው። የተወደዳችሁ የተከበራችሁ ቤተሰቦች እነዚህን ደብዳቤዎች በተመለከተ የተወሰኑትን ስክሪን ላይ የማስቀምጠላችሁ ይሆናል። እናንተም በማንበብ የተሰማችሁን ስሜት ኮሜንት ላይ መጻፍ ትችላላችሁ። በሌላ ዜና 3 ቢሊዮን ዶላር የሚያወጣ የተሰረቀ ቢትኮይን በፈንድሻ ጣሳ ውስጥ ተገኘ። አጀብ ነው አትሉም? የዩናይትድ ስቴትስ የፍትህ ሚኒስቴር ባለፈው ዓመት ታዋቂ ከሆነ ዳርክ ድረገጽ የተሰረቀ 3.36 ቢሊዮን ዶላር የሚያወጣ ቢትኮይን መያዙን ገልጿል። 50676ቱ የቢትኮይን ክምችት የፈንድሻ ጣሳን ጨምሮ በተለያዩ ቁሶች ላይ ተደብቆ በአንድ መረጃ መንታፊ ቤት ከመሬት በታች በሚገኝ መደበቂያ ተገኝቷል። ጀምዝ ዞንግ
እንደ አውሮፓውያን አቆጣጠር በ2013 በ2012 ገንዘቡን ከህገወጡ ሲልክ ፉድ በመመንተፍ ጥፋተኛ ነኝ ብሏል። የዩናይትድ ስቴትስ ባለስልጣናት እንደተናገሩት የተያዘው መጠን በትልቅነቱ በታሪክ ሁለተኛ ነው ብለዋል። በጆርጂያ የሚገኘው የዞንግ መኖሪያ ቤት በፖሊስ የተመረበረው ከአንድ ዓመት በፊት ቢሆንም ይፋ የተደረገው ግን አሁን ነው። የቢትኮይን ዋጋ እያሻቀበ በመምጣት በዚህ ወቅት የተያዙት ገንዘቦች አሁን ባለው ዋጋ 1.1 ቢሊዮን ዶላር ያህል ያወጣሉ። ፖሊስ እንዳለው ዞንግ ገንዘቡን ከስልኩ ፎን ለመስረቅ የቻለው በድረገጹ የክፍያ ስርዓት ያለውን ክፍተት በመጠቀም ነው። መስከረም 2012 ዳርግኔት ላይ ብዙ አካውንቶችን በመክፈት አነስተኛ መጠን ያለው ቢትኮይን አስቀመጠ። ከዚያም ጥርጣሬ ላለመፍጠር በጣም ብዙ መጠን በፍጥነት ለማውጣት መንገድ አገኘ ይላል ፖሊስ። ሲልክ ፎድ ከ2011 እስከ 2013 አካባቢ የሰራ የመጀመሪያው ዳርክኔት የተሰኘ የግብይት ስፍራ ነበር። በእጽ አዘዋዋሪዎች እና ሌሎች ህገወጥ ሻጮች ከፍተኛ ህገወጥ መድኃኒቶችን እና ሌሎች ህገወጥ እቃዎችን እና አገልግሎቶችን ለገዢዎች ለማከፋፈል ይጠቀምበት ነበር። ዳርክኔት ልዩ ሶፍትዌርን በመጠቀም ብቻ ሊደረስበት የሚችል የበይነ መረብ አይነት ነው። የሲልክ ፎድ መስራች ሮዝ አልብሪጅ እንደ አውሮፓውያን አቆጣጠር በ2015 ጥፋተኛ ሆኖ በመገኘቱ የእድሜ ልክ እስራት ተፈርዶበታል። ዞንግ ድረገጹን በመጥለፍ ጥፋተኛ ነኝ ብሎ ከማመን ባለፈ ቢትኮይኖችና ንብረቶችን ለፖሊስ አሳልፎ በመስጠትና የቅጣት ውሳኔውን በመጠባበቅ ላይ ይገኛል። እስከ 20 ዓመት የሚደርስ እስራት ይጠብቀዋል ተብሏል። የህግ ባለሙያ ዲሚያን ዊሊያም እንዳሉት ፖሊስ ቢትኮይኑን ለማግኘት ክሪፕቶከረንሲን መከታተያ ዘዴዎችን ተጠቅሟል ብሏል። ውድ የተከበራችሁና የተወደዳችሁ የቻናል ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜናዎች እስከምንገናኝ ቸር ቆዩልኝ እላለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ህዝቦቿን ይባርክ። ሰላም ጤና ይስጥልኝ የተከበራችሁና